የተከበራችሁ በመላው አለም የምትገኙ የጊዮንቲው ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ ናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን በአንድነት እንጂ በመከፋፈል የሚረጋገጥ ሰላም የሚመጣም ልማት የለም አሉ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል አለ። የአማርኛ ቋንቋ ትምህርት በትግራይ ክልል ሁሉም ትምህርት ቤቶች እንደማይሰጥ ተገለጸ በምስራቅ ወለጋ ዞን እንዲሰፍር የተደረገው የኦሮሚያ ልዩ ሀይል በአካባቢው ነዋሪዎች ላይ ከፍተኛ ስጋት ፈጥሯል ሲል እናት ፓርቲ አስታወቀ የቀድሞ የባዕዴን ከፍተኛ አመራር አቶ ታደሰ ካሳ ከእስር ተለቀቁ አሁን ዜናዎቹን በዝርዝር እንመለከታለን አብራችውን ቆዩ በአንድነት እንጂ በመከፋፈል የሚረጋገጥ ሰላም የሚመጣም ልማት የለም ሲሉ ርዕሰ መስተዳደር ይልቃል ከፋ ለተናገሩ የአማራ ክልል ምክር ቤት አባላት የክልሉን ወቅታዊ የሰላምና ጸጥታ ሁኔታ አስመልክቶ ላነሱት ጥያቄና አስተያየት ርዕሰ መስተዳድሩ ምላሽና ማብራሪያ ሰጥተዋል ርዕሰ መስተዳድሩ እንደተናገሩት የክልሉ ህዝብ ሁለንተናዊ ጥያቄዎችን ለመፍታትና በሰላምና ልማት ተጠቃሚነቱን ለማረጋገጥ መንግስት መንግስታዊ ሀላፊነቱን ለመወጣት ይሰራል ብለዋል በክልሉ የታጠቁ ኃይሎች በህጋዊ መንገድ ለሰላምና ውይይት ቀና እንዲሆዱ ርዕሰ መስተዳድሩ በአጽንትም ጠይቀ ጠይቀዋል ለሰላምና ለሰላማዊ የትግል አቅጣጫዎች ዋጋ በመስጠት በህጋዊ መንገድ መደራጀት ጥያቄያቸውንም ማቅረብ እንደሚገባቸው አሳስበዋል ከክልሉ ልዩ ሀይል መልሶ ማደራጀት ጋር በተያያዘ የተፈጠረው ችግር በተሳሳተ መንገድ ትርጉም ተሰጥቶት ዋጋ እንዳስከፈለም አንስተዋል መንግስት የልዩ ሀይል የፖሊስ አባላት የበለጠ እንዲደራጅ የበለጠ እንዲታጠቅ በተቀመጡት የሀገር መከላከያ የፌዴራል ፖሊስ እንዲሁም መደበኛ የክልሉ ፖሊስ ሪፎርም ይደረግ እንጂ ይበተን የሚል አላማ አልነበረውም ሲሉ አስገንዝበዋል ሪፎርሙ ልዩ ሀይሉን የሚበትን መሳሪያውንም እንዲያወርድ የሚያደርግ ሳይሆን ለበለጠ ሀገራዊ ተልእኮ ፍላጎቱ እንዲመደብ ነበር እየተሰራው ነው ያሉት በክልሉ ውስጥ አንድነትን ለማምጣት ሰላማዊ ውይይትና ምክክር አስፈላጊ ነው ያሉት እርሰ መስተዳድሩ በክልሉ የተፈጠረው የጸጥታና የሰላም ችግር በሰከነ መንገድ እንዲፈታ ተባባሪ መሆን ይገባልም ነው ያሉት ህዝቡን መንግስትን ህግ እንዲያስከብርለት መደገፍና እምነትን መጣል አለበት ሲሉ አስገንዝበዋል በምክር ቤት አባላት የተነሳው በምክክርና በውይይት ችግሩን መፍታት ይገባል የሚለው አስተያየት ትክክል ነው ያሉት ረሰ መስተዳድሩ የሰላም መንገድ እድሎችን ሁሉ መጠቀም የክልሉ መንግስት ፍላጎትና ተገቢ መሆኑንም ማብራርተዋል ችግሮቻችን በአንድነት እንጂ በማከፋፈል የሚረጋገጥ ሰላም የሚመጣም ልማት የለምን ብለዋል የአማራ ህዝብ ጥያቄዎች ምላሽ እንዲያገኙ የታቀዱ እድሎችም እንዳይባክኑ የህዝቡን ሰላምና ደህንነት ማረጋገጥና የውስጥ አንድነትን ማጠናከር ይገባል ሲሉ ማሳስበዋል ለዚህም ሁሉም አካል ለሰላም ለውይይት ቅድሚያ መስጠት ይገባዋል ነው ያሉት ለክልሉ ዘላቂ ሰላም መምጣትና መረጋገጥ በየደረጃው ያሉ የአገር ሽማግሌዎችን ምሁራንና ተጽዕኖ ፈጣሪ ወጣቶችን መጠቀም ያስፈልጋል ያሉት ዶክተር ይልቃል ከፋለ ጅምሮቹ ተጠናክረው እንዲቀጥሉ መንግስት ቁርጠኛ መሆኑን አስገንዝበዋል የአማርኛ ቋንቋ ትምህርት በትግራይ ክልል ሁሉም ትምህርት ቤቶች እንደማይሰጥ ተገለጸ የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ኪሮስ ግዑሽ ከ2012 ጀምሮ ትምህርት ተቋርጦ በመቆየቱ የአማርኛ ቋንቋ ትምህርትን ጨምሮ የተለያዩ ትምህርት ዘርፎች እንዳይሰጡ መደረጉን ተናግረዋል የትግራይ ህጻናት ማግኘት የሚገባቸውን ትምህርት አላገኙም ያሉት ኃላፊው ብዙዎች አምስተኛ ክፍል መሆን ሲገባቸው አንደኛ ክፍል እንደሚማሩ እንዲሁም የሁለተኛ ደረጃ ትምህርት እየተማሩ ያሉት ዩኒቨርሲቲ መመረቅ የሚገባቸው ተማሪዎች ናቸው ብለዋል ስለሆነም ተማሪዎች ወደ ዩኒቨርሲቲ ሲገቡና ለወደፊት ህይወታቸው ይጠቅማቸዋል ተብሎ የሚታሰቡ የትምህርት ዘርፎች ብቻ እንዲማሩ እያደረግ ነው ሲሉ ገልጸዋል የአማርኛ ቋንቋን ጨምሮ የተወሰኑ የትምህርት ዘርፎች በትምህርት ቤቶች እንዳይሰጡ የተደረገውም ተማሪዎች እድሜያቸው አስተምሯቸዋል ተብሎ ስለሚታሰብ መሆኑን ጠቅሰዋል ሀላፊው አክለውም ከአማርኛ ቋንቋ በተጨማሪ አካባቢ ሳይንስ ሙዚቃ ስነ ጥበብ ና ሌሎች ትምህርቶች እንዳይሰጡ መደረጉን ገልጸው ከ2012 ና 2015 ድረስ የተቋረጡትን ሰባት መንፈቀ ትምህርቶች ለማካካስ ና ቶሎ ለመጨረስ ጠቃሚ ናቸው ተብሎ የሚታሰቡት የትምህርት ዘርፎችን ብቻ ለማስተማር ጥረት እያደረግ ነው ብለዋል የአማርኛ ቋንቋ በክልሉ ትምህርት ቤቶች አለመሰጠቱን በተመለከተ አዲስ ማለዳ መጽሄት ያነጋግርቻቸው አንድ የተማሪ ወላጅ አማርኛ ቋንቋ የኢትዮጵያ የስራ ቋንቋ በመሆኑ ልጆቻችን ሊማሩት የሚገባ ነው የትግራይ ልጆች ቋንቋውን መናገር ማንበብና መጻፍ ካልቻሉ እንደ ሌላው የኢትዮጵያ ዜጋ በአገሪቱ ተዘዋውረው ስራ መስራት እንዳይችሉ ያደርጋቸዋል ብለዋል አክለውን በክልሉ የአማርኛ ቋንቋ መሰጠት የሚጀምረው ከሶስተኛ ክፍል ጀምሮ ቢሆንም በአሁኑ ወቅት ሁሉም ተማሪዎች ሙሉ በሙሉ እንዳይማሩ መደረጉ የትግራይ ተወላጆች ቋንቋውን እንዲረሱት ያደርጋል ሲሉም ተደምጠዋል በምስራቅ ወለጋ ዞን እንዲሰፍር የተደረገው የኦሮሚያ ልዩ ሀይል በአካባቢው ነዋሪዎች ላይ ከፍተኛ ስጋት ፈጥሯል አለ እናት ፓርቲ በኦሮሚያ ክልል ምስራቅ ወለጋ ዞን በአንገርጉቲን ከተማና አካባቢው ከጥቂት ቀናት ወዲህ መልሶ እንዲሰፍር የተደረገው የኦሮሚያ ልዩ ሀይል አሳሳቢ ሁኔታን ፈጥሯል ሲል እናት ፓርቲ በትናንትና ሁለት በወቅታዊ ጉዳዮች ላይ ባወጣው መግለጫ ያስታውቋል ፓርቲው አክሎም ልዩ ሀይሎች ፈርሰዋል በተባለለት ሁኔታ በዩኒፎርምና ሙሉ ትጥቅ ድንገት በአካባቢ መጥተው መስፈሩ መፍረሱን ጥያቄ ውስጥ ከማስገባቱ በተጨማሪ የአካባቢውን ነዋሪ እንዳይረጋጋ በማድረግ ከፍተኛ ስጋት ላይ ጥሏል ን ያለው ይህ ጉዳይ ለምን የሚል ጥያቄ እንደሚያስነሳ በመጥቀስም በአካባቢው መልሶ እንዲሰፍር የተደረገው የኦሮሚያ ልዩ ሀይል ለምን መስፈር እንዳስፈለገው ግልጽ ማብራሪያ እንዲሰጥበትና ከቦታው ተነስቶ ለነዋሪው ስጋት የማይሆንበት ሁኔታ እንዲፈጠር አሳስቧል ሀገር ከበቂ በላይ ችግር ስለተሸከመች የተጨማሪ ግጭት ጠመቃ እንቅስቃሴ ባስቸኳይ ይቁም ያለው እናት ፓርቲ የመንግስት ችግሮችን በውይይት ብቻ እንዲፈታ በተደጋጋሚ አጥብቀን እየጠየቅን ባለንበት በዚህ ሰዓት በተለያዩ የሀገራችን አካባቢዎች የግጭት ጠመቃ እንቅስቃሴዎች ተበራክተዋል ብሏል እንዲሁም በጋምቤላ ክልል ባኛዋክና ኖዌር ጎሳዎች መካከል እየ ተካሄደ ያለው ግጭት ደማፋሳሽ ሆኖን በመቀጠሉ ቁጥራቸው ቀላል የማይባሉ ወገኖች ህይወታቸውን ማጣታቸውን የገለጸው በዚሁ ክልል የደቡብ ሱዳን ታጣቂዎች ድንበር አልፈው በህዝባችን ላይ ጥቃት እየፈጸሙና ና የዜጎቻችንን ህይወት እየቀጠፉ ቢሆንም ሀገር ጥቃት እየደረሰባት እየተወሰደ ያለ ተግባራዊ የሆነ አጽፋዊ እርምጃ ስለመኖሩ ምንም አይነት ፍንጫ ለመታየቱና መንግስት ዝምታ መምረጡ ከፍተኛ ጥያቄ አጭራር ሲልም አስገንዝቧል በቤኒሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማም ከሱዳን ተነስቶ ከነትጥቁ ከተማ ገብቶ እንዲሰፍር የተደረገው ና ባለፉት ቀናት ከሀያ በላይ ለሚሆኑ ዜጎች ሞ ምክንያት የሆነው ታጣቂ ሀይል በሰላማዊ ማህበረሰቡ ነዋሪዎች ላይ ትልቅ ስጋት እንደቅኗል ነው የተባለው በመቶዎች የሚቆጠረው የታጣቂ ሀይሉ አባላትም ከትናንት ሌሊት ጀምሮ ከሰፈሩበት ካምፕ ከነጽጥቃቸው ወጥተው ጠፉ መባሉ በአካባቢው የሆነ ካለው ነገር ጀርባ ሊኖር የሚችለውን ሴራ በግልጽ ያመላክታል ሲል ፓርቲው አክሏል ስለሆነ መንግስት ከነ ሙሉ ትጥቁ በካምፕ እንዲቀመጥ ያደረገው ና አሁን ላይ መጥፋቱ የተነገረው ታጣቂ ኃይል በአሁኑ ሰአት በነዋሪዎች ላይ ትልቅ የአደጋ ስጋት እየደቀነ መሆኑ ታውቆ መከላከያ ስራዊት አስፈላጊውን የዜጎች ደህንነት የመጠበቅ ስራን በመስራት የሰፈነውን ስጋት እንዲያስወግድ እናት ፓርቲ በመግለጫው ጠይቋል የቀድሞ የበአዴን ከፍተኛ አመራር አቶ ታደሰ ካሳ ከስር ተለቀቁ ለአራት አመት ተኩል በስር ላይ የቆዩት የቀድሞ የብሔር አመራር ዲሞክራሲያዊ ንቅናቄ የበአዴን ከፍተኛ አመራር አቶ ታደሰ ካሳ ትናንት ሙስ ከስር መለቃቸውን ጠበቃቸው ህይወት ሊላይ ተናግረዋል አቶ ታደሰ ከስር የተለቀቁት የፌዴራል ሰበር ሰሚችሎት ችሎት በነጻ እንዲለቀቁ ትእዛዝ ካስተላለፈ አንድ ሳምንት በኋላ ነው ከጥረት ኮርፖሬት ጋር በተያያዘ በከባድ የሙስና ወንጀል ተከሰው የተፈረደባቸው አቶ ታደሰን በተመለከተ የፌዴራል ሰበር ሰሚችሎት ይህን ውሳኔ ያስተላለፈው ባለፈው ሳምንት ሳምንት ሀሙስ በዋለው ችሎቱ ነበር ችሎቱ ጉዳዩን የተመለከተው የአማራ ክልል ከፍተ ፍርድ ቤት በ 012 ዓ ም ጥፋተኛ ናቸው በማለት አቶ ታደሰ ላይ ያስተላለፈውን ቅጣት በተመለከተ በቀረበለት አቤት መሰረት ነው አቶ ታደሰ የተከሰሱት በስራ አስፈጻሚነት ሲመሩት የነበረው ጥረት ኮርፖሬት በቂ ጥናት ሳይደረግ ከሌሎች ኩባንያዎች ጋር ለመስራት ውል ገብቷል በዚህም ድርጅቱ ጉዳት ደርሶበታል በሚል ነበር ጉዳያቸውን ሲመለከት የቆየው የአማራ ክልል ከፍተኛ ፍርድ ቤትም አቶ ታደሰ ላይ የ 8 ዓመት ከአምስት ወራት እስራት እንዲሁም የ15 ብር መቀጫው ቅጣታ አስተላልፎ ነበር ይህ ቅጣት ከተላለፈ በኋላ በአማራ ክልል ጠቅላይ ፍርድ ቤት ና ሰበር ሰሚ ችሎት ይግባኝ ሲጠየቅ መቆየቱንም ነው ጠበቃቸው የገለጸው ና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት